ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ የማሳያችሁ ያለምንም አፕሊኬሽን ማለት ነው ባክግራውንድ የምታጠፉበትን ሲስተም ነው። ይህም ማለት አሁን ለምሳሌ ፒክስል ላብ ላይ ስንገባ ፎቶዎችን ስንጠቀም የፎቶዎቹ ባክግራውንድ አያጠፋልንም ወይንም ቆርጦ አያወጣልንም። እና አሁን በፒክስል ላብ ላይ ተምፕኔል የምትሰሩ ልጆች እሱን እንዴት ማስተካከልና እንዴት መስራት እንደምትችሉ ነው ማሳያቸው። አሁን ለምሳሌ ፎቶ እንምረጥ። እኛ ፎቶ ስንመርጥ እዚህ ጋር መረጥን፣ የተለያዩ ፎቶዎችን እንምረጥና አንድ ሶስት ፎቶ መርጠን እናምጣ። እንደዚህ አሁን ሶስቱ ፎቶዎችን ስናመጣ ባክግራውንዱን አያጠፋልንም። ምንድን ነው እዚህ ጋር ፒክስል ላብ ሊያደርግልን የሚችለው ሚኒማይዝ ምናምን እንደዚህ እያደረግን ልንቀንስ እንችላለን። ግን ማለት ነው እኛ ባክግራውንድ አጥፍቶልን እንደዚህ አሁን ልናደርግ የምንችለው አሁን እንደዚህ የተለያዩ ፎቶዎችን ስናመጣ ልናደርግ የምንችለው እንደዚህ እያደረግን ለምሳሌ ቆራርጠን ነው እንደዚህ እየቀነስ ሚኒማይዝ እያደረግን እንደዚህ ነው ሊያስገባልን የሚችለው ፒክስል ላብ ማለት ነው። ባክግራውንድ ቆርጦ ስለማያወጣልን ማለት ነው እንደዚህ ነው ሊያደርግልን የሚችለው። አሁን ይህን ነገር የምንቀርፍበትን ሲስተም ነው አሁን ማሳያቸዋል። ለምሳሌ እንዲህ ነው በቃ ልናደርግ የምንችለው እንደዚህ ነው። ኢሜጆችን ልናስገባ የምችል በቃችን እየቀነስን ነው ወይ እንደዚህ እያደረግን ነው። አሁን ይህንን እንዴት አድርገን ባክግራውንድ አጥፍቶልን እዚሁ ፒክስል ላብ ላይ እንዴት መጠቀም እንደምትችሉ ነው ማሳያችሁ። አሁን ከዚህ እንወጣና የት ነው የምንሄደው? ምንም አፕሊኬሽን አያስፈልገንም። የት ነው የምንሄደው? ክሮም ላይ እንገባና ክሮማችን ላይ እንገባለን። ከዛ ሰርች ላይ ምን እናደርጋለን? እኔ አሁን ከዚህ በፊት ስለጻፍኩት ነው ክሊፕ እንደዚህ ብለን ክሊፒንግ ማጂክ እንደዚህ ብለን እንጽፋለን። ይህንን ከጻፍን በኋላ ከዛ በኋላ ሰርች እናደርጋለን። ሰርች ስናደርግ የመጀመሪያው ላይ ክሊፒንግ ማጂክ የሚለውን የመጀመሪያውን ማለት ነው እዚህ ጋር የምታዩት እሱን አንድ ጊዜ ክሊክ እናደርጋለን። ክሊክ ካደረግን በኋላ አሁን ምንድን ነው የሚለን? አፕሎድ ኢሜጅ ይለናል። እዚህ ጋር አሁን ኢሜጅ የምትፈልጉትን ኢሜጅ እናንተ አሁን ተምፕኔላችሁ ላይ ልታስገቡት የምትፈልጉት ኢሜጅ ማለት ነው ኢሜጅ ታመጣላችሁ። እዚህ ጋር አፕሎድ ኢሜጅ ትሉታላችሁ። አፕሎድ ኢሜጅ ካደረጋችሁ በኋላ እዚህ ጋር የምትፈልጉትን ታስገባላችሁ እናንተ። እዚህ ጋር የምትፈልጉትን ትመርጣላችሁ። አሁን የምታስገቡትን አሁን ለምሳሌ ይህን ፎቶ መረጥኩ። ከዛ በኋላ እኛ ምንም የምናደርገው ነገር የለም፣ ራሱ አስተካክሎ ባክ ይኸው እንደዚህ አድርጎ ያወጣልናል ማለት ነው። ከዛ ልክ እንደዚህ ካደረገልን በኋላ ምንድን ነው እኛ የምናደርገው? እዚች ጋር የዳውንሎድ ምልክት የምትመስለው እቺ አቅጣጫ ምልክት እዚች ጋር ያለችው ማለት እሷን ክሊክ እናደርግና ከዛ ዳውንሎድ እናደርጋታለን። ያው ዳውንሎድ የምትለዋን እንነካታለን። አሁን ይህን ሴቭ አድርጎልናል። ከዛ ጋላሪያችን ላይ አንዴ ገብተን እናየዋለን። ሌላም ኢሜጅ እናምጣ። አሁን ሶስት ኢሜጆች ነው እኛ የምንፈልገው። ባክትሉትና እሺ፣ እንደገና ሌላ ኢሜጅ እናስገባለን። እዚህ ጋር አፕሎድ አሁንም እናደርጋለን። አሁን ይህንንም ያው መረጥኩ። ከዛ ልክ እንደ ቅድሙ እንዳሳየዋቸው አሁንም እችኛዋ ምልክት ትነካዋታላችሁ። እችኛዋ ከዛ አሁንም ዳውንሎድ ስሞል ፕሪቪው የሚለውን እንነካውል።
ወዲያውንም ያደርግልን ከዛውንም ደጋሚ አንድ ኢሜጅ እንፈልጋለን ባክ እንለውና እናንተ ስከፈለጋችሁ 5 ኢሜጅ የምትፈልጉ ከሆነ 5ም 6ም እናንተ ለክ ተምፕኔላችሁ ላይ ማስገባት የምትፈልጉትን ኢሜጅ አክል ትመርጣላችሁ አሁንም አፕሎድ ኢሜጅ እንላለን እሺ እሺ ሶስተኛውን አሁንም እዚህ ጋር ያሳየዎቹ እንደቀደም ልክ ተመሳሳይ ነው ፕሮሰሱ ከዛውንም ዳውንሎድ የምትለውን ከዛውን ይሄንን ዳውንሎድ የተደረገውን እዛው ጋላሪያችን ላይ ገብተን እናገኛለን ጋላሪያችን ላይ እንገባና እዚህ ጋር ኢሜጃችን እና አለ አሁን ምን እንደምናደርግ ከዚህ እንወጣና ማለት ነው ከዚህ እንወጣና ፒክስል ላብ ላይ እንገባለን ከዛ ልክ ቀደም እንዳልኳችሁ ኤፕላስ ምልክቱን እናካና ከዛ ባክግራውንድ ያደር እንፈልገው እዚህ ጋር ፎቶ ተዘጋጅቶልናል ይሄው መጥቷል ኦኬ እንላለን አሁን አያችሁታል ያኛ እዚህ ጋር በፈለግነው ባክግራውንድ ነው እናደርገው በፈለግነው እዚህ ጋር እንደዚህ ያደረግን መቀያየር እንችላለን አሁን ከቀደሙ እናንተ ለውጡን ታዩታላችሁ ከዛ አሁን ደግሞ ሌላውን አሁንም ራይት ምልክት እናደርግና እዚህ ጋር የፈለግነው ቦታ እንደዚህ አቀራርበንም እንፈልግ ያቀራረብንም እንደዚህ ማድረግ እንችላለን ይሄ እንደዚህ እቺን ከፈለግን ማስተካከል እንችላለን እንደዚህ ያደረግን ይሄም እንደዛ ከዛ ደግሞ ሌላ ኢሜጅ አሁን እሺ አሁንም እንደዚህ እናደርግና ያ እንደዚህ ማድረግ እንችላለን ቀደም የነበረውና አሁን ያለው ፈጽሞ የተለያየ ነው እንደዚህ አሁን እናንተ የፈለጋችሁትን ይሄን ሳይዝ እየቀነሳችሁ ሌላን ፎቶ ማስገባት ትችላላችሁ እንደዚህ 5 6 እንትኑ ቦታውን እያቀያየራችሁ እናንተ ደስ ያላችሁ ቦታ ማድረግ ትችላላችሁ እናንተ የሚመቻችሁ ቦታ ጋር ማድረግ ትችላላችሁ እንደዚህ እንትን እያላችሁ እናንተ የምትፈልጉት ቦታ ጋር እያስተጋችሁ እየቀነሳችሁ ማለት ነው ሳይዙን እንደዚህ ሚኒማይዝ እያደረጋችሁ ማስመድ እንደዚህ እያስተካከላችሁ መቀነስ መጨመር ትችላላችሁ አሁን እዚህ ጋር ሌላ ፎቶ መጨመር እንችላለን ከፈለግን ሌላ ፎቶ መጨመር እንችላለን እንደዚህ ይሄንንም ሳይዙን መቀነስ እንችላለን እቺን ይዘን ከፈለግን አቅጣጫውን እየቀያየርን ማለት ነው እንደዚህ እቺን አቅጣጫ እየቀያየርን የፈለግነው ቦታ ጋር ማድረግ እንችላለን የፈለግነው ቦታ ጋር እንደዚህ ያደረግን የፈለጋችሁበት ቦታ ማድረግ ትችላላችሁ ይሄም እንደዛ እንዴ ያደረጋችሁ የተለያየ ቦታ ማድረግ ትችላላችሁ እናንተ የሚመቻችሁ ቦታ ጋር ማድረግ ትችላላችሁ እንደዚህ መልኩ ማለት ነው እንደዚህ እየቀያየራችሁ አቅጣጫውን እያስተካከላችሁ እንደፈለጋችሁ ማድረግ ትችላላችሁ አሁን እዚህ ጋር ሌላን ፎቶ ከላይም ሌላ ፎቶ ማስገባት ትችላላችሁ የምትፈልጉትና እንደዚህ ያደረጋችሁ ወይ ደግሞ እዚህ ጋር ጽሁፍ መጻፍ ትችላላችሁ ብትፈልጉ ማለት ነው በእንደዚህ አይነት ባክግራውንድ አጥፍታችሁ ማስተካከል ትችላላችሁ የዚህን ደግሞ ባክግራውንድ አሁን ለምሳሌ ለመቀያየር ብትፈልጉ እቺን ነክታችሁ እዚህ ጋር የከለር ምልክቷን አሁን ብትነኩ የተለያየ ነው እንደዚህ
የተለያየ መስጠት ትችላላችሁ። እናንተ ደስ ያላችሁን እንደዚህ እየቀያየራችሁ የዚህ ባክግራውንድ ማለት ነው መቀያየር ትችላላችሁ። አሁን ለምሳሌ እንደዚህ እንደዚህ ጥቁር ማድረግ ትችላላችሁ። እናንተ የተመቻችሁ ማድረግ ትችላላችሁ። እንደዚህ እያደረጋችሁ በእንደዚህ መልኩ የተለያየ ነገር ማድረግ ትችላላችሁ። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ። እንድሰራላችሁ የምትፈልጉት ነገር ካለው በኮሜንት ጠይቁኝ ወይም በውስጥ ጠይቁኝ፣ እሰራላችኋለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።